ኮንትራቴን ጨርሻለሁ ጥርስን ያህል ነገር 8 ጥርስ በጣም ይሄ በጣም የማታገኘው አዲስ ቻንስ ነው ዋው ዶክተርሽ በጣም ነው የሚያምረው ሄሎ ሙሸዲና ከራም ኪፍኩን ሾ አክባርኩን ዛሬ እንደተለመደው የምነግራችሁ ታሪኬ መዳም እኔን ለረጅም ጊዜ ማቆያ የተጠቀመችበት ዘዴ ነው እና ዛ ያለው ኦሬዲ ኮንትራቴን ጨርሼ አንድ አመት ለማስቀጠል ፈልገች ማለት ነው ከዛ እኔ ደግሞ በፍጹም ኮንትራቴን ጨርሻለሁ ስለዚህ መሄድ ነው የምፈልገው ብዬ በፍጹም አልኳት ከዛ በኋላ ቤተሰቦም ተሰባሰቡና አንድ ሐሳብ ተነጋግረውበት ወስነው እኔን ጠሩኝ በቃ ፍሪ ይሄ በጣም የማታገኘው አዲስ ቻንስ ነው ስለዚህ ተጠቀሚበት አሉኝ ምንድነው ስላቸው ጥርስሽን ብሬስ ልናስገባልሽ ነው ይሄም የሚፈጀው $20,000 ነው ስለዚህ እኛ በጣም ስለምንወድሽ ማንንም የማያረጋውን ላንች ነው መናረግልሽ አሉኝ ከዛ እኔም በጣም ደስ አለኝ እሺ ስንት ጊዜ ነው የሚፈጀው ስላቸው 3 አመት ነው አሉኝ 3 አመት ከሆነ አልፈልግም በቃ እንደዚህ ከሆነ እኔ አልፈልግም ይቅርብኝ ስላቸው ችግር የለም በቃ እኛ እንነግራቸውና እስከ 1 አመት ባጭር ጊዜ ውስጥ እንትን ይሉልሻል አሉኝ ከዛ በጣም ደስ አለኝ እሺ አልኳቸው በማግስቱ ይዛኝ ሄደች ማለት ነው ሐኪም ቤት ይዛኝ ሄደችው እዛ ጋር ዩኒቨርሲቲ ተማሪዎች የጥርስ ዴንታል ክሊኒክ የሚማሩ ተማሪዎች ያሉበት በጣም ትልቅ ዩኒቨርሲቲ ነው ከዛ በኋላ ይዛኝ ገባች መጀመሪያ ይዛኝ የገባችው ክፍል አነጋገረቻቸው ምን አለቻቸውና ራጂ ተነስተ በምን አይነት መልኩ እንደምንሰራላት ማየት አለብን አሉ ከዛ የመጀመሪያው ክፍል ተማሪ ሲያናገረኝ ሁለት አይነት ዘዴ ነው ያለው ጥርስሽን ለማስተካከል የመጀመሪያው ኦፕሬሽን ጠቅላላ ድድሽ ይደረግና እንደ አዲስ ነው የሚገጠመው ተሰርቶ ተስተካክሎ ይሄም ማለ 3 ቀን ምግባት ወይም በግሉኮስ 3 ቀን ሆስፒታል ታይንተሽ ነው እንደዚህ የሚደረገው አለኝ ከዛ ራኔ አልፈልግም ምን ያልፈልግም ይቅርብኝ እንደዚህ አይነቱን አልፈልግም አልኩት ከዛ በኋላ እሺ በቃ ካልተስማማሽ ሌላ አማራጭ አለ ሁለተኛው አማራጭ ደግሞ ከላይ ሁለት ከታች ሁለት ጥርስ ይነቀልና ከዛ በኋላ ወደ ውስጥ እንዲገባልሽ በብሬስ ይደረግልሻል አለኝ ከዛ እሺ አልኩት በዚህኛው ስማማለው በዚህኛው ይደረግልኝ ያኛውን አልፈልግም አልኩት ከዛ መዳም ራሷ ያኛው እንዲደረግ ነበር የፈለገችው ብትለምነኝ አልፈልግም እኔ 3 ቀን ሆስፒታል አልተኛም ማንንም መልሌለበት ማንንም በማላቀበት ሀገር ለ3 ቀን ሆስፒታል አልተኛም ይሄኛው ይሻለኛል አልኳት ከዛ ሻለች በሁለተኛው ቀን ተመልሳትም ጣሏትና ሄድን ከዛ በሁለተኛው ቀን سنመጣ የመጀመሪያው ተማሪ ጥርስ የሚያወልቅ ነው ማለት ነው ከዛ እሱ ጋር ገባው የሚያመኝን ጥርስ አንዳውልቅ አልኩት እሺ ነውና እንወስናለን አለኝና መጀመሪያ ይዛን ቀን ግን የማያመኝን አዲሱን ጥርስ አወለቀው ማለት ነው ብሬሱ እንዲደረግ ግዴታ 4 ጥርስ መውለቃል በሁለት ከላይ ሁለት ከታችን ያለለኔ የማያመኝን ጥርስ አወለቀው ከዛ ዋናው ዶክተር ተጠርቶ ታጠበና እንደዚህ በናፕኪን ተቀብሎት ይዞ ሄደ ከዛ እንደገና ዘማልኩኝ በጣም ነው ያመመኝ ድረሱ መዳኒት የሚዋጥ ሰጡኝና ሄድኩኝ ከዛ ቤት ስደርስ በጣም አበጠ ጉንጬ መዳኒቱን ሰጠችኝ ዋጥኩኝ ተኛው ከዛ ድጋሚ ደግሞ በሶስተኛው ቀን ተመልሽ ዛኝ ሄደች በሶስተኛው ቀንም እንደገና ሌላኛውን አዲስ ጥርስ ማለት ነው አወለቀው ድጋሚ ዶክተር ተጠራ አሁንም በናፕኪን ይታጠብና ይሰጣዋል በናፕኪን ተቀብሎ ዶክተሩ ወደ ውስጥ ይዞት ይሄዳል ከዛ ያሉ በየሶስት ቀኑ ይሄድኩኝ ያሉኝ 4 ጥርስ ነበረ ከዛ 8 ጥርስ ስምንት ጥርሴን አውልቀው ከዛ በኋላ የታመመውን በፍጹም ለካነሱ የታመመውን የማይነቅሉት በታመመው ጥርስ ደግሞ ሌላ ጥርስ ተቦርቦሮ የሚሞላ ክፍል ደግሞ ሌላ ተማሪ ማርበታል ከዛ የጥርስ ህክምና የሚሰለጥኑ ተማሪዎች ጋር ነው ወሰደች በኋላ ይሄኛው 8 ጥርስ አውልቆ ከጨረሰ በኋላ ያኛው ጋር ተወሰድኩ ማለት ነው ሴት ናት እሷ ደግሞ እንትን ቦርቦሮ ሞይ ናት ከዛ በኋላ ጥርሴን ያንዳንዱን ጉርጓድ እስቲውን ድረስ እየተመላለስኩ በየስንት ቀኑ ማደንዘጃ ያደረገች የቦረቦረች ከዛ በኋላ እስከዛ እየተመላለስኩ ተጸርቶ በእርሳስ ተሞላ ከዛ ተመግጠሙን መስተካከሉን እየመጣ ዶክተሩ ያረማት እዛው ያሳያት እንደዚህ አርጊው እንደዚህ ተሰምሪበታች የጥርስ ምልክት ምናምን ይያለ ያስተማራት ከዛ በኋላ እሱ ተሞልቶ አለቀ ከዛ በመጨረሻ ከሱ አለፍኩኝ አሁን የቀረው ብሬስ ማድረግ ነው ተባለ በቀጠሮ በሳምንቱ መጣሁኝ ማለት ነው ይሄኛው የደረሰኝ ተማሪ ደግሞ ተመራቂ ተማሪ ነው
ሪሰርቹን በኔ ላይ ነው የሚሰራው። ቀጠሮ እንዳት ቀሪ እና እኔ በዛ ሰዓት ናውም የምትባል ሞዴል ነበረች እና የሷን ጥርስ ታቀዋለሽ አለኝ። አረ እኔ እንኳን ሞዴል የማይበት ለራሴ ሰዓት የለኝ ማንተ ታሾፋለ እንዴ አልኩት። ከዛ በቃ እሺ ግን እሺ ተባበሪኝ፣ በተአምር በቀጠሮሽ እንዳቀሪ እምልሽን ነገር አድርጊ። ቢምልሽን ትበያለሽ አትበይምልሽን አትበይም እንደዚህ አጽጂ ምልሽን ትጠቀሚያለሽ አለኝ። በማግስቱ ቀኑን ሙሉ ነው ብሬሱ የሚደረገው፣ ስለዚህ ንገሪያቸውና ስራ አሰሪም ቸው ቀኑን ሙሉ ለመዋል ነው የምትመጪው አለኝ። ከዛ እኔ ይሄንን ማድረግ አልችልም፣ መዳሜ ልጥራልና ተነጋገሩ ከእሷ ጋር አልኩት። እሷ እኔ ስገባ ውጭ ነበር መጠበቀኝ። ጠራሁትና አናገራት። ከዛ ሻለችኝ፣ በማግስቱ መጣው። ያ ብሬስ በስነ ስርዓት የታችኛውም የላይኛውም ተደረገልኝ። ብሬሱን ካደረገልኝ በኋላ በጣም ደስ አለኝ። ከዛ እሱ እንደዚህ እየሰራልኝ እያንዳንዱን ነገር ይጽፋል። በረጅም ሰዓት አፌን አስከፍቶ እንደዚህ ስለሚያደርገኝ በጣም ነው የሚሰለቸኝ፣ በጣም ነው የምናደደው፣ በጣም ነው የሚመረኝ። እሱ ስህተቱ የት ጋር እንደሆነ ምን እንዳየ ምን እንዳጋጠመው ምናምን ሁሉ ነገር ነው የሚጽፈው፣ እኔን እዛ ጋር አፌን አስከፍቶ እየሰራኝ። ከዛ እኔ በቃ ምርር ብሎኝ በእንደምንም 12 ሰዓት ላይ ጨረሰኝ። ከዛ በኋላ በየሳምንቱ ተደረገ። በየሳምንቱ ይታሰራል፣ ይጠብቃል። ከዛ ምን ለውጥ እንዳመጣ እያየ ይነግረኛል። በፊት ውስጥ ብቻዬን ነበረ የምገባው ማለት ነው። ከዛ አንድ ቀን መዳሜ አብራኝ ገባች። እንዴት እንደሚሰራልሽ ሊያው ዶክተርስ ማን ነው ብላ የመዳሜ ዋናዋ ሳትሆን የምትወስደኝ ልጇ ናት። የመዳም ልጅ ያልኩ የራምቦ እናት ማለት ነው። ከዛ በኋላ ይዛኝ ገባችና አየችው። ከዛ ዋው ዶክተርሽ በጣም ነው የሚያምረው፣ በጣም ቆንጆ ነው፣ ይሄንንማ ለእህቴ ልጅ ነው የምደረው አለች። ከዛ በቃ አጠገቡ ቁጭ ብላ በወሬ ታጦዘዋለች። የመጨረሻ እንደዚህ እያለ ከእሷ ጋር እያወራል። ከዛ መጨረሻ ተናደድና ሁለተኛ መዳምሽ እንዳትመጣ ብቻሽን ነይ፣ ምክንያቱም እኔ እየሰራው እየጻፍኩ ነው፣ መጀመሪያ ማስጠንቀቂያሻለሁ፣ ይዘሽ እንዳትመጫለ። እኔ ማዘዝ ስልጣን የለኝም፣ እኔ እኮ ተቀጣሪ ነኝ፣ እንዴት ነው የምታስበው? ስለዚህ እንደዚህ ብላት ከነጭራሹ ተጣልታኝ አታመጣኝም፣ ስለዚህ ፈለክ ንገራት አልኩት። ከዛ ነገራት፣ በጣም ተናደደች። በሚቀጥለው በቀጠሮ ውስጥ ማልገባ ከሆነ አትሄጂም፣ በቀጠሮ ቀን ፐርፐዝሊ ትመጣና የሌለ ስራ ታዘኝና ታሳልፈዋለች ቀጠሮውን። ከዛ እንደዚህ እንደዚህ እያለ በ15 ቀን በሶስት ሳምንት ምናምን ሲሄድ እሱ በጣም እየተናደደ፣ ምክንያቱም የኔን የመመረቂያ ጊዜ ነው የምታራዝሚው፣ እኔ ነግሬሻለሁ፣ ስለዚህ ለምንድን ነው ቀጠሮ የማታከብሪው? በዛ ላይ ለአንቺም ጥሩ አይደለም፣ ወደ ውስጥ እንትን አይልም፣ አይገባልሽም በሰዓቱ ካልሆነ ምን እያለ እሷ ከዛ ትጨቀጭቀኛለች፣ እሱ ከዚህ ይጨቀጭቀኛል። ከዛ በቃ የመጨረሻ እያስጠላኝ እንዴ እኔ ባይሰራስ እኔ ምን ያደርግልኛል? ሊገሉኝ ነው ባይሰራስ ብዬ የመጨረሻ እየተናደድኩ መጣሁ። ከዛ በኋላ እሷ ይባስ ብላ በቃ ከነጨራሹ ወር ሁለት ወር ምናምን እያቆየች መጣች። ሳስበው እኔ እንደዚህ ከመሆን ባሌል ብዬ ለመጨረሻ ጊዜ ከሶስት ወር በኋላ ስትወስደኝ ነገርኩት። እኔ ይቅርታ ምንም ማድረግ አልችልም፣ ይሄን የምወስነው ነገር አይደለም፣ ከአሁን በኋላ አልመጣም እና አልሰራም፣ ሌላ የሚሰራ ለሰው ፈልገ አንተን አጉል እንዳላደርግ አልኩት። ከዛ በጣም እንባነቀው የመጨረሻ እግሬ ላይ ወድቆ መለመን ነው የቀረው። በእናትሽን ጉድል እንዴት ጉድል ታደርግኛለሽ? እኔ እኮ ነግሬሽ የለ የመጨረሻ ቻንሴ እኮ ነው፣ ደርሼ ግማሽ ደርሻለሁኝ ብሎ በጣም ለመነኝ። ከዛ እኔ ምንም ማድረግ አልችልም፣ ምክንያቱም በቃ ሳየው ሁኔታውን ሳየው እሷም ከምታደርገው ነገር አንጻር በታምር በፍጹም እንደማልጨርሰው ወሰንኩኝ። ከዛ ደግሞ ሳስበው እያለ ቀስ እያሉ ስለሆነ የሚሰሩት በጣም ረጅም ጊዜ እንደልታቆየኝ ያሰበችው እቅድ እንደሆነ ገባኝ። ከዛ በኋላ እንዴ እኔ በእንደዚህ ሁኔታ እንደዚህ ከማድረግ አንደኛ እሷን ብሯን ከማከስራት ላልጨርሰው ነገር በጣም ብዙ ብር ነው የሚከፈለው ብላለች፣ ሁለተኛ ደግሞ የልጁን ህይወት ከማበላሽ ቢቀርብ ይሻላል ብዬ ወሰንኩኝ። ከዛ ቢለኝ ቢሰራኝ መጀመሪያ ማማ ነበር ይዛኝ ሄደችው ዋናው መዳም ደወለና ይዛኝ መጣች። በአስቸኳይ ዘሻ እንድመጭ ብሏት፣ ከዛ እንደዚህ ብሎ ሁሉን ነገር ነገራት። እሷ ራሱ እንዴት የሰው ህይወት ታበላሻለሽ? ለምን አትሰሪም? ስትለኝ በፍጹም አልፈልግም፣ እኔ ሲጀመር ጭቅጭቅ አልፈልግም። እሷ እንደዚህ እየመጣች ምን እያለች? ከዛ ነገርኩት ለሱ፣ እውነቱን ነገርኩት። እሷን ለምን እንደምጭቅጭቅ ታውቃለህ? ለእህቷ ልጅ ልትድር ትፈልጋለች፣ እና ለዛ ነው እየመጣች አንተን እንትን ትርትለው። እሱ ደግሞ አልፈልግም እና ማገባት ጓደኛ ስላለችኝ ንገሪያት አለና ለእናትየውም ነገራት። ከዛ ይህን ነገር ሁሉ አሳምናኝ ብትለኝ ብትሰራኝ እኔ በቃ አልፈልግም፣ የመጨረሻ ባይሰራ ቢቀር ይሻለኛል እንጂ አልፈልግም ብዬ በዚህ ሁኔታ ተውኩት ማለት ነው። ጥርሴ ሳይሰራ ያው እንደምታዩም በመስመር የተዘራ በቆሎ ሆኖ ጭራሽ የነበረውን ጥርሴን ሁሉ አበላሽቸው መጣው። ከዛ በፊት ጥርሴ በጣም ጥቅጥቅ ያለና የተደረደረ ነበረ። ጤነኛ የሆነ ጥርሴን 8 ጥርስ እዛ ሀገር በጥርሳቸው የሚስቁ በጥርሳቸው የሚበሉ የለም፣ እንዳለ አርቲፊሻል ነው ጥርሳቸው። አሮጊቶቹም ወጣቶቹም በጣም ጣፋጭ ነው ምግባቸው። ስለዚህ ከጣፋጭ ምግብ የተነሳ በየጊዜው ነው የሚነቀሉት።
ስለዚህ ኖርማል ጥርስ ያለው ይለም አብዛኛውን በፐርሰን በታሰላው ማለት ነው አርቲፊሻል ነው የሚገለገሉት እና እንደዚህ አይነት ንጹህ ጥርስ ያገኙ በጣም በውድ ነው አሉ አንዱ የሚሸጠው በዛ ሰዓት እኔ ልጅም ስለነበርኩኝ ያስፈልጋጊ ጠንካራ ጥርስ ነው እና ለካ ሲገባኝ ያንዳንዱ በውድ ሊሸጡት ነበር እንደዛ በዛ አታላኝ እነሱም ሁለት ሁለት ጥርስ ነው መነነቀው ከላይ ሁለት ከታች ሁለት ብለው ስምንት ጥርስ የነቀሉኝ እኔም መከራቹ በእንደዚህ አይነት አጋጣሚ እንደዚህ እናርገላችሁ ቢሏችሁ ራሱ እንዳታምኑ እኛ ሀገራችን አሁን የሌለ ነገር የለም የፈለጋችሁትን ነገር ወላ ጥርስ ወላ ሁሉን ነገር ማድረግ ብትፈልጉ በጤናችሁ ረገድ አገራችሁ ላይ ይሻላል እነሱ ጋር እንደምታቆት ባብዛኛው ነው ካለ አንድ ጥቅም በጣም ትልቅ ብር አውጥተው የሚያደርጉት ነገር የለም ስለዚህ አሁን የኔ መዳም በጣም ጥሩ ነች ብዙ ጥሩ ጎናላት ግን ያው እኔ ለማጣት ስትል እንደዚህ አይነት መስዋዕት አስከፍላኛለች ጥርስን ያህል ነገር ስምንት ጥርስ በጣም ቀልድ አይደለም ስለዚህ ስምንትን ጥርስ ያህል ነገር አጥቻለሁ ደሙ በቀጠልበት ኖሮ አልተስተካከለም ብሬሱ ምናምን ብለው ራሱ ከዛ በላይ ምን ትልል ይችላል እናንተ በጤናችሁ ረገድ ያተታለሉ በኔ ደረሰው በእናንተም እንዳይደርስባችሁ ስለዚህ በጣም አስጠንቅቄ ነው መናግራችሁ ሌላው ደሞ ለምሳሌ አሁን ከፍተኛ ኦፕሬሽን እንትን የሚባል በሽታ ቢኖራችሁ ራሱ በፍጹም እንዳትደረጉ ምክንያቱም አሁን ለምሳሌ የሆነ ቀላል ኦፕሬሽን ተብሎ ኩላሊት ሌላ ነገር እንትን የሚሉ አሉ በጣም ካልቻላችሁ ህክምና በሚያስፈልጋችሁ ሰዓት ቀጥታ ወደ ሀገራችሁ መጣችሁ ህክምና በሀገራችሁ ላይ እና ሌላ አማራጭ ብትወስዱ ይሻላል እናንተም ከኔ በለጠ ብዙ አጋጣሚ ኖራችኋል ያጋጠማችሁ የህክምና ጉዳይ ካለ ጻፉልኝ በነገራችን ላይ ታሪኬን አጭራጭር ያረኩ መነግራችሁ ያው ስለማቀው የዛን ሀገር ሰዓት ስለሌለ ባጭር ባጭሩ በመታገኛው ሰዓት ጥፍጥ ብላችሁ እንድትማሩበትና እንድታቁት ስለምፈልግ ነው የዛሬው ታሪክ ይሄንን ይመስላል ሰላም ዋሉ በሚቀጥለው ደግሞ እንገናኛለን ፊልም እናያለን መጠጥ ይጠጣሉ ሳይሆን ይጠመቁበታል አንድ አንድ ጠጣነና እኛም ያለማቋረጥ ስንብለን እንስቃለን